በስራ የዛለ ሰውነቴ ከረፍት አስበልጦ ካንተ ሊያወጋ የተወሰኑ ረድፎችን መጓዙን አይኖች ያስተዋሉ። ስቀጥል ከምንም በላይ በሀገርህ ላይ ሰላምህን፣ በቤትህ ውስጥ የሰከነ ህይወትን፣ ከሰዎች ጋር መልካም ግንኙነትን፣ ለፈጣሪህ ቅን ልቦናን፣ ለቤተሰብህ መታዘዝን፣ እምነት ማተብህን ማጥበቅን፣ ለሰውነትህ ምቾትን፣ ለአይምሮህ መረጋጋትን፣ በስራ አስተዋይነትን፣ በማህበራዊ ህይወትህ ጥሩ ግንኙነትን፣ በሰዎች ዘንድ ተወዳጅነትን እንዲያድልህ ለፈጣሪ ለአምላኬ ጻድቅም ባልሆን ለኃጢአተኞች ሲል መከራን ለተቀበለ በበደሉት መጠን ቂም ለማይስ በጠሩት ጊዜ ለሚሰማ ለሕያው አምላክ በልዑል መንበሩ ተቀምጦ አዳርህን አዳሬን ውሎህን ውሎዬን ለሚቃኝ ለሚመለከት እውነተኛ ሚዛንና ፍርድን በእጁ ላይ ያዘ ፈጣሪ አምላክ የእጁን በረከት እንዲዘረጋልህ የዘወትር ጸሎቴ ነው። ውድ ፍቅሬ ቅድሚያ ወቅልኝ። ዛሬም ልቤ አንድ ፍቅሬም ዘላለማዊ ወረት የሌለበት እንደሆነ በቀዘቀዘና በሰከነ አነጋገር ክንድህን ተንተርሼ ጠረንህን እያሸተትኩ አፈቅርሃለሁ የምልህን በቀን የሰው አይን በጠፍ ጨረቃ ጋኔን ሳልፈራ አንተን እያልኩ ድፍን ሰፈርህን እያሰስኩ ፍቅሬን ውለዱ እያልኩ ስፈልግህ የምከርመው ይህን ስጽፍልህም ወደ ኋላ በትዝታ እየተቃጠልኩ ትራስ ላይ ተደፍቼ እያነባው መሆኑን ብታይ አዝንልሻለሁ ከምትለኝ በላይ ዛሬ ታዝንልኝ ነበር። የሚያባብለኝ የለ፣ የሚያጽናናኝ የለ። ብቻዬን ልብህን እያሰብኩና እየፈለግኩ እንዲያጫውተኝ እየዳሰስኩ ፍቅርህን ከትራስ ጋር በመንባ ሌሊቱን በመገላበጥ አነጋለሁ። ናፈቀኝ። በካፊያ ዝናብ ካንተ ጋር መሆን ምን ያህል እንደሚያስደስተኝ አንተም ታውቃለህ። ምን ብዬ ልንገር? ቢያንስ ያንተ እኮ ይሻላል። ቤተሰብን አይቶ መጽናናት ቀላል ነገር እንዳይመስል። ብቸኝነት ጅራፍ ነው፣ የሳት ጅራፍ። ከስራ መልስ አረፍ ባልኩ ቁጥር ቀልቤ አዲስ አበባ ሰፈር ልቤ ካንተ ጋር በመናብ ሲጨዋወት ያመሻል። የምወድ ፍቅሬ አጀማመራችን እኮ ብንተማመን ልንፋቀር፣ ብንዋደድ ልንሳለቅ፣ ብንተሳሰብ ልንስማማ፣ ብንከባበር ላንናቆር፣ ብንቀያየም ላንለያይ ነበር። ታዲያ ዛሬ ማዶና ማዶ ሆነን እየተሰቃየን ተግባብተን ላንስማማ በየራሳችን ሐሳብ እየተጓዝን የፍቅራችንን መንገድ አጣመም ነው። ኃላፊነቱን በእኔ ላይ ብቻ እንደማትጥልብኝ አምናለሁ። እንዲሁም የጥፋተኝነትን ጽዋ ካጠፋው ደግሞ ይቅርታ። ግን ጥፋቴ ምን እንደሆነ አልታየኝም። እዚህ ያለውበትን አጣብቂኝና ፈተና፣ ስቃይ፣ ችግር፣ መከራ ብትመለከት እንኳን ቅያሞት ሐዘን ይገል ነበር። እኔ አንተን የማልቀየምህ ለምን መሰለ? እኔም ኢትዮጵያ ያለው እዚህ ችግር ያለ ስለማይመስለኝ፣ አንተም ከኔ የተለየ አስተሳሰብ ስለሌለ። ለዚህ ነው ብዙም ያላመረርኩብ። ተስፋ ነበረኝ ከ8 ወራቶች በኋላ አይንህን የማየት። ሁሉን ነገር ተወያይተን አምላካችንን በመካከላችን አኑረን ቃሌን ልሰጥህ ቃልህን ልቀበል። በቃ ተስፋ የተሟጠተ የጓጓሁለትም የመምጫ ጊዜ አጠራጠረኝ። ከላይ እኮ ከምንም በላይ ይናፍቅሃል። እውነተኛ ፍቅር በልቤ ስለመኖሩ መሐላና ምስክር የምትሻኩ አይመስለኝም። እወድሃለሁ እኮ እኔ አልተለወጥኩም። ኑሮ አስመርሮኝ ጤና ማጣት ማንነቴን እየተፈታተነ መኖር ስላስጠላኝ እንጂ ባንተም የጨከነ አንጀት ኖሮኝ እኮ አይደለም። አንተን ከማጣ ፍቅርህን በልቤ እንደሰነኩ ወደ መቃብሬ መውረድን መርጣለሁ። የማይካድ እውነታ ተለያይተን ላንረሳሳ ትልቅ ምሰሶ የብረት ማገር በመካከላችን ጋርደ ልጃችንን ማለቴ ነው በትዝታ እየተንገላታን ማዶና ማዶ ሆነን ነበርን። መጫወት ከጀመርን 2 ዓመታት ተቆጠሩ። ወደ ኋላ ትንሽ ልመልስ። በአብሮነት የፍቅር ጊዜያችን ባንተ ያለወጥኩት ፍጥረት አልነበረም። ቢኖር እንኳን
አንድ እናቴ ብቻ ነበረች። ከተጣላኸው ተጣልቼ፣ ከተቀየምከው ተቀይሜ፣ የወደድከውን ወድጄ፣ ያቀረብከውን አቅርቤ አንተን መስዬ ሳይሆን ሆኜ አብሬ ሰልቄ ነበር። ፍጻሜያችን ያምር መስሎኝ በተስፋ ጓጉቼ ከሁሉ ጋር እንደ ሺህ ዘመን የርስት ባለጋራ የጎሪጥ ስተያይ ኖር ያለው የፍቅር ሃይማኖተኛ ባህታዊ መሆኔና መገዛቴ ጥሩ ባሪያ ተብዬ ያስመሰግነኛል እንጂ ያስንቀኝ። በጥሩ አፍቃሪነቴም እኮራለሁ እንጂ አላፍርም። አንተም ብትሆን እንደማትጠላኝ አውቃለሁ። ውድ የሆንከው ፍቅሬ ሆይ የዚህ ዓለም ኑሮ አክትሞልኝ ጽዋዬን እስክጎነጭ ተራ ደርሶኝ አንደበቴ ተሸብቦ እጅና እግሬ እስከሚታሰር እስትንፋሴ እስከቆመበት በድኔ ወደ ከርሰ መቃብር ወርዶ የዘላለም ረፍቱን እስካገኘበት ዕለት የመጨረሻ ደቂቃና ሰኮንድ ድረስ አንተን ከማድነቅና የህይወቴ እስትንፋስ መሆንን ከመናገር ወደ ኋላ አልልም። እወድሃለሁ፣ አፈቅርሃለሁና የሚደርስብኝን ችግር የሚገጥመኝን ፈተና አንተን በማስታወስ ፍቅር ትግስቱን ሰጥቶኝ በደስታ ለማሳለፍ የቆረጥኩት ዛሬ አይደለም። ወደ ኋላ ሳስብ አንተን አፍቅሬ የተሰቃየሁበት በቤተሰቤ የደረሰብኝ የስድብ ናዳ ሁሉም ትዝታ ሆኖ እንዳልፍ የለም አለፈ። ያንተ ፍቅር ግን ምን ጊዜም በልቤ ውስጥ የማይቀልጥ የዘላለም ሻማውን እንዳበራ ይኖራል። መቼም ቢሆን የማይለወጥ ቃል ኪዳኔ ነው። ከአምላኬ በታች ያመለኩ አንተን ብቻ ነው። ብትጠላይ ላልጠላ፣ ብትክደኝ ላልክድ፣ ብትርቀኝ ላርቅ፣ ብትሰድበኝ ብትንቀኝና ብታዋርደኝ ላልሰድብህ፣ ላልንቅህ፣ ላላዋርድ፣ ከትእዛዝህ ውጭ ላልወጣ፣ እሺ ከማለት በስተቀር መጥፎ ቃላት ላልሰነዝር ፍቅር ሸብቦ የያዘኝ ያንተው ምርኮኛ እኮ ነኝ። ልቤ ፍቅርህን ከማሽበልበል ውጪ መርስ አይተፋም። አንደበቴ ፍቅርህን አንተነትን ከማድነቅ በቀር ሬት አይተፋም። ፍቅርህ እኮ ጣፋጭ ነው፣ ቁጣህ አስደንጋጭ፣ ንግግርህ አስፈሪ፣ ቁልምጫህ አጠጋቢ፣ ጸብህ መራራ፣ ልብህ የዋህ፣ አስተሳሰብህ ጠንካራ፣ አስተዋይ፣ ተክለ ቁመናህ ማራኪ፣ ቁም ነገር አዋቂ ኮነ፣ ዓላማህ ተወዳጅ፣ ለችግር ፈጥኖ ደራሽ፣ በአጠቃላይ አምላክ ሲፈጥር ከሁሉም ነገር አድሎሃል። እወድሃለሁ። ልቤ ንጹህ ነው፣ ያንተን ፍቅር ብቻ የሚያስተናግድ። አንደበቴ ቁጥብ ነው፣ አንተን ብቻ የሚያደንቅ። ለኔ ምን ጊዜም ቢሆን ውድ ነህ። ከማንም ከምንም በላይ አፈቅርሃለሁ። አፈቅርሃለሁ ለሚለው ቃል መተኪያ ባገኝለትና የልቤን ብገልጽልህ ምንኛ ደስ ይለኝ ነበር መሰለ። ፍቅሬ ሆይ ሁል ጊዜ ሰጋለሁ፣ እጨነቃለሁ። አንተ ከኔ ጋር የመኖር ዓላማ የሌለህ ስለሚመስለኝ ኑሮዬ የስጋት፣ የጭንቀት፣ የብስጭት ሆኗል። ሌላ ምንም አያሳስበኝም። ደግሞም ካንተ ተለይቼ ከምኖር ማለቴ ልብ ተነጥቆ መኖር ከተባለ ሞቴን መርጣለሁና አደራ የገደል ላይ ሳር የሆነውን ህይወቴን ነፍስ ዝራበት። በደመ ነፍስ የሚመራ ህይወቴን፣ ዓላማ ቢስ የሆነብኝ ጭንቅላቴን፣ በጭንቀት የሚሸማቀቅ አካላቴን አበረታታው። ነፍሴ ባንተ ትለምልም፣ ካላንተ ማናለኝ? አገር ቤት እያለሁ የሰራህልኝ ውለታ እስከ ለተሞቴ እኮ የማረሳው ትልቅ ሸክሜ ነው። ሸክም ነው ያልኩ ከፍዬ ስለማልጨርሰው ነው። የኔ ፍቅር አንድ ነገር ልንገር፣ እኔን የአሜሪካ ኑሮ የሚያስደስተኝ እዚህ ያለው ብልጭልጭ ነገር የሚያዘናጋኝ አይደለም። እየጻፍኩልህ ያለሁት ከሌሊቱ 7 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር እንደሆነ ወቅ ከእንቅልፌ ሰዓት ላይ ቆጥቤ ነው በድቅድቅ ሌሊት የምጽፍልህ እንጂ ቀንማ ትንፋሽ የለኝ። ምን ያህል ስለፋ እንደዋልክ ፈጣሪ አይቷል። የድካሙ ነገር አይነሳ፣ እስቲ ተከድኖ ይቀመጥ። ስደትን ያየ ብቻ ይፍረደኝ። ግን ዛሬ ደግሞ ደስ ያለኝ ነገር አንተ ማንንም እንዳልተላመድክ ገለጽክልኝ። ጥሩ ጌታ ያጽና። እኔስ ጸንቻለሁ፣
በአካልም በልብም በመንፈስም። ደግሞ ማምናለሁ። ባላምንህ ኖሮ መልስ አልጽፍልህም እኮ ነበር። አንተስ ታምነኛለህ እንደ ድሮ? ውድ ፍቅሬ፣ መኝታዬ ክፍል ጥግ ላይ ተቀምጬ እንባዎቼ በጉንጬ ላይ እየተሽኳሉ ዱብ ዱብ ይላሉ። ፎቶዎችህን አስተውላቸዋለሁ። ደብዳቤዎችህን መልሼ መላልሼ አነባቸዋለሁ። ደሞ ጽፋለሁ፣ ደሞ ሰርዛለሁ። ልቤ ግን ድምድልቅታውን አላቋረጠም። የመገናኘት ምኞቴን በደውሉ ያስተጋባልኛል። ያሳለፍነው እኮ እንኳን በእነዚህ አመታት ቀርቶ መቼም የሚረሳ አይደለም። በፍጹም አይረሳም። አንተ ትረሳዋለህ? ሰሞኑንማ ከመስሪያ ቤትህ ጀምሮ አዘውትረን እናድርበት የነበረው ሆቴል ድረስ ጣፋጩ ትዝታ በአእምሮዬ ይመላለሳል። ትዝ ይልህ እንደሆነ በዛ ሰሞን ፍቅር በስቶ ቅብጥብጥ ሲያደርገን ውዴ ፍቅር በዛ ልንለያይ ነው መሰለኝ ስትለኝ እኔም እባክህ ፍቅሬን ደስ ያትበለኝ ብዬ አንገት ስር ሽጉጥ የምለው በደረትህ የምንፈላሰሰው አትዩብኝ የምለው አይነ አትንኩብኝ የምለው እጅ ስንቱ ልዘርዝረው። ውድ እኮ ነህ። ግን አንድ ነገር የማልደብቅህና ከዚህ በፊት ደጋግሜ የጻፍኩልህ በህልሜ ተደጋጋሚ ነገር ስላየው በቃ ሰጋው። አንተን በርግጥ ልመንህ ማለቴ ልቤ ያምንሃል፣ ህልሜ ግን አስፈራኝ። ስለዚህም ጉዳይ ገልጸ ጻፍልኝ እሺ። ደግሞ ኩርት ያልኩንልኝ ልክ እንደ ቀድሞ እንዲያ ከሆንክ ስመጣ አይኔን ለማየት አታፍርም። ከምንም በላይ ደግሞ ህሊናህ ነፃ ይሆናል አይደል? ካልሆነ ግን ከኔ ይበልጥ ራስን ሰላም ታሳጣለህ። ተጠንቀቅ እሺ። ምን ነው ይቺ ልጅ ጨቀጨቀችኝ እንደማትለኝ ነው። ፍቅር የወለደው የስጋት ጭንቀት ነውና አትፍረድብኝ። ቦሌ ላይ ስትሸኘኝ አንድ ጥያቄ ጠይቀኸኝ ነበር። አንቺ ግን ቃልሽን ጠብቀሽ አስችሎሽ ሌላ ሳትላመጂ እንገናኛለን ስትለኝ ምን መለስኩልህ? ራሴን የምፈትንበት ጥሩ አጋጣሚ ይሆናል ብዬ ነበር። ታስታውሳለህ? አዎ፣ ገላይ ፈተናውን በቅጡ ተወጥቷል። በፈጣሪ እርዳታ በብዙ ፈተና ተፈትኛለሁ። ማለፍ ያቃተኝ ግን የልቤን ፈተና ነው። አሁን ላውቃ የደስታ ብስራት ላውቃድስ። ከ6 ወራት በኋላ መጥቼ እንጋባለን። ተመስገን ፈጣሪ። ምን ተሰማ? ፍቅር ስሜትን ጻፍልኝ። የምን ጊዜ ማፍቃሪና ናፋቂ